ሀይባይለ ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ ማሳያችሁ እንዴት አድርገን በስልካችን የጂሜል ስማችንን እንዴት መቀየር እንችላለን የሚለውን ነው ማሳያችሁ። አጭር ቪዲዮ ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ይህ ቪዲዮ ከተመቻችሁ ላይክ አድርጉ። ላይክ ስታደርጉ ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ ማድረግ እንችላለን። ለመጀመሪያ ጊዜ የምታደርጉት ሴቲንጋችሁን የሚከፍቱት ሴቲንጋችሁን ከከፈታችሁ በኋላ ማንኛውም የሳምሰንግ ስልክ ላይ ጎግል የሚል አይጠፋም እና ጎግል የሚለው ላይ ነው ክሊክ የምናደርገው። እዛን እዛ ላይ ገብተን ጂሜል አካውንታችሁ አር ከሆነ ካለ መቀየር እንችላለን። እዚህ ጋር ጎግል የሚላል እሱ ላይ ክሊክ እናደርጋለን። ከዛን የእናንተ የጎግል ኢንፎርሜሽን ይመጣል፣ ጂሜል አካውንታችሁ ይመጣል። ጂሜል አካውንት ከሌላችሁ ጂሜል አካውንታችሁን አድ ማድረግ ትችላላችሁ። እንደምታዩት እንደዚህ አይነት ነገር ይመጣል። ኢሜይላችሁን እና እንትናችሁን ይዞ እዚህ ጋር ክሊክ ታደርጋላችሁ። ኢሜይሏ ላይ ክሊክ ስታደርጉ እንደዚህ ኢሜይላችሁን ይዞላችሁ ይመጣል። እንደዚህ ኢሜይላችሁን ይዞላችሁ ይመጣል። ከዛን የእናንተ ኢሜይል ከላይ ሊኖር ይችላል፣ ከሌለም እዚህ ጋር አድ አናዘር አካውንት የሚላለ መጨረሻ ላይ እሱ ላይ ክሊክ ታደረጉና ኢሜይላችሁን መክተት ትችላላችሁ። ከዛም ፓስወርዳችሁን ስትሰጡት እዚህ ጋር ያመጣችኋል። አሁን እኔ መቀየር የፈለግኩት የዚህኛውን ኢሜይሌን ነው። እዚህ ጋር እስቲ አሻራ ኢንተርቴንመንት የሚላለ የእሱን ኢሜይል ልቀይረው። ስሙን እሱ ላይ ክሊክ ካረኩ በኋላ ማኔጀር ጎግል አካውንት የምትላለች እዚህ ጋር እሷን ክሊክ ታደረጓታላችሁ። ከዛ በኋላ እንደዚህ አይነት ነገር ይመጣላችኋል። ይሄ ማለት የጂሜል አር እንትና አንዳንድ የምታስተካክሉት ነው። ሶዛት ፐርሰናላይዜሽን የምታደርጉበት እዚህ ጋር ፐርሰናል ኢንፎ የሚለው ላይ ክሊክ ታደርጋላችሁ። ታብ ነው እሱ ላይ ክሊክ ስታደርጉ ስማችሁ ምናምን ይመጣል። ይሄው እንደምታዩት እዚህ ጋር አሻራ ኢንተርቴንመንት ይላል። እሷ ላይ ይሄ ስሜ ነው። ልደታችሁም እንዲሁ ከታች ይመጣል። ስለዚህ እዚህ ጋር አሻራ ኢንተርቴንመንት የሚለውን ትነካላችሁ፣ ስማችሁ ላይ ማለት ነው። ከዛን ያው ስም ትሰጡትና እንትን ታረጉታላችሁ። የተወሰነ ሰከንድ ነው የሚወስደው። ስማችሁን ይቀይረላችኋል። በተጨማሪም ፎቶ ፕሮፊል ፎቶችሁንም መቀየር ትችላላችሁ። ከዛ እንደዚህ አይነት ፔጅ ያመጣላችሁ። እዚህ ጋር የስራስ ምልክት አለች አይደለ? እሷ ላይ ክሊክ ታረጋላችሁ። እሷ ላይ ክሊክ ስታረጉ እንዲህ ፈርስት ኔም ላስት ኔም ይዘው ይመጣል። ከዛ የመጀመሪያው ላይ እዚህ ጋር አሻራ የሚለው ላይ ሌላ ኤን ሊሆን ለምሳሌ ኦብሊክ እለዋለሁ። እዚህ ጋር ኢንተርቴንመንቱን እተዋለሁ። ከዛ በኋላ እዚህ ጋር ከታች ደን የምትላለች ቀስት ያለችባት ደን የምትሏን ኦኬ እላለሁ ማለት ነው። እሷን ክሊክ አደርጋለሁ። እንደምታዩት ያው ተቀየረ ማለት ነው። በዚህ መልኩ ስማችሁን መቀየር ትችላላችሁ። እንደ ተጨማሪ ደግሞ ፕሮፊል ፒክቸር መቀየር ከፈለጋችሁ እዛው ፐርሰናላይዜሽን ላይ እዚህ ጋር የምታዩት የፕሮፊል መቀየሪያ ነው፣ የጂሜል አካውንታችሁን። እሱ ላይ ክሊክ ታደረጉና ሴት ፕሮፊል ፎቶ ይላል። እሷ ላይ ክሊክ ታደረጋላችሁ። ከዛን ፎቶ ማንሳት ከፈለጋችሁ ቴክ ፎቶ ትላላችሁ። ሚሞሪ ወይም እንትን ፎቶ ስልካችሁ ላይ እንትን ካለ ደግሞ የሁለተኛውን ቹዝ ፎቶ የሚለውን ትመርጡና ያላችሁን ፎቶ ውስጥ አንዱን ፎቶ ትመርጣላችሁ ማለት ነው። ደስ ያላችሁ ማድረግ የፈለጋችሁትን በዚህ መልኩ መቀየር ትችላላችሁ፣ የፕሮፊል ፎቶችሁንም ማለት ነው። ለምሳሌ እዚህ ጋር ላርገው እና ይህንን ልምረጠው፣ ይህን ሴሌክት አደረኩለት። በዚህ መልኩ መቀየር ትችላላችሁ ማለት ነው። ማንኛውንም ፎቶ የጂሜል ፎቶችሁን ይህን ይመስላል። በመቀጠል ደግሞ እንዴት አድርገን ዋትስአፕ ላይ አልደርስ ላላችሁ ሜሴጆች ምናምን እንዴት ማስተካከል እንደምንችል ነው። አሴፕት ቱላት አላችሁ፣ እዚህ ጋር አሴፕት ቱሉት አላችሁ። እዛን እንደዚህ ፕሮፊሉን ሴቲንግ ፕሮፊል ፎቶ ይላል። ከዛ በኋላ ከተወሰነች ደቂቃ በኋላ እንትን ይለዋል ማለት ነው፣ ይቀይረዋል ማለት ነው። በዚህ መልኩ መቀየር ትችላላችሁ። ስለተከታተላችሁ በጣም አመሰግናለሁ። ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ።